ካልሞትክ አይገሉህም። ልጁ ተስፋ ቆርጦ ነው የመጣው። ምን ዋጋ አለው ብለው ነው? ከንግዲህ ምንም ተስፋ የለኝም እኮ አላቸው ሽማግሌውን። ምን ሆነሃል? ጤና የለህም እንዴ? አሉት ሽማግሌው። ጤና ብቻ ሳይሆን ከንግዲህ ምንም ነገር አይኖረኝም አለ ወጣቱ። እንዴት? አሉት ሽማግሌው እየገረማቸው። በቃ ገድለው ቀበሩኝ እኮ ከንግዲህ ምን ቀራቸው? የፈለጉትን ሁሉ አድርገዋል። እንዳልነሳ አድርገው ጥለውኛል። እንዳልጠገን አድርገው ሰብረውኛል አለና የወጣቱ እንባ ዱብ ዱብ አለ። ካልሞትክ በቀር ሊገድሉ አይችሉም አሉት ሽማግሌው ኮስተር ብለው። ቀና አለና ትኩር ብሎ አያቸው። ካልገደሉህ በቀር ልትሞት አትችልም ማለት ሆኖ አለና ጠየቃቸው። ወዴት ወዴት? ካልሞትክ አይገድሉህም። የሞተን እንጂ ያልሞተን መግደል አይቻልም። የጠፋን እንጂ ያልጠፋን ማጥፋት አይቻልም። የተሰበረን እንጂ ያልተሰበረን መስበር አይቻልም። አልገባኝም አባቴ። እንባው ቆመ። አየ የሰው እድሜ ሁለት አይነት ነው። አንዱ የተፈጥሮ እድሜ ነው። ይሄ ሊያጥርም ሊረዝምም ይችላል። በሰው እጅ በበሽታ በርጅና በአደጋ በመሳሰለው ሁሉ ያልፋል። ይሄኛው እድሜ ብዙ ጊዜ ካንተ ቁጥጥር ውጪ ነው። በቀላሉም ለሌላ አደጋ የተጋለጠ ነው። ዋናው እድሜ ግን ይሄ አይደለም። ዋናው ታሪካዊ እድሜ ነው። ይሄኛው እድሜ እንደየሰው ፍላጎትና ተግባር ብቻ ይለያያል። ይሄኛውን ማስረዘምም ማሳጠርም የምትችለው አንተ ብቻ ነህ። ይሄኛው እድሜ በተፈጥሯዊ ዘመን ህሊናህ የሚያምንበትን ትክክል ነው ብለህ የምታስበውን ለሰው ልጆች የሚጠቅመውንና ወደ ትውልድ የሚተላለፈውን ነገር እስከሰራህ ድረስ ማንም ሊያሳጥረው አይችልም። ሰውን ሰው አያጠፋውም። ሰው መጀመሪያ ራሱን ያጠፋል። ራሱ መጥፋቱን ሲያረጋግጡ ደግሞ ሌሎች ያጠፉታል። ማንኛውም ነገር እንዳጠቃቀምህ ነው። አንዳንዶች ሲሞቱ ይወለዳሉ፣ ሌሎች ደግሞ ሲወለዱ ይሞታሉ። እስኪ ሰማዕታት ናቸው ብለን የምናከብራቸውን ሰዎች ተመልከት። ለምን የሞቱበትን ቀን በክብር እናስበዋለን? እነዚህ ሰዎች ከመኖር ለሚበልጥ ዓላማ የሞቱ ናቸውና በሞቱበት ቀን ለማይጠፋ ልደት ተወልደዋል። ስለዚህ ያ ቀን የተወለዱበት ቀን በመሆኑ በደስታ ይከበራል። ምናልባት ጠላቶቻቸው ያጠፏቸው መስሏቸው ነው፣ ግን ሳያስቡት ለማይጠፋ ልደት ወለዷቸው። አየ እነዚህ ሰዎች ቀድመው ራሳቸው ስላልሞቱ ሰዎች ሊገድሏቸው አልቻሉም። ሕያውን መግደል አይቻልምና አንተም ቀድመህ ካልተሸነፍክ የሚያሸንፍህ፣ ቀድመህ ካልወደቅ የሚጥልህ፣ ቀድመህ ካልከሰርክ የሚያከስርህ፣ ቀድመህ ድል ካልሆንክ የሚረታህ አይኖርም። ማንኛውም ውድቀት በሌሎች ሰዎች ምክንያት ብቻ አይመጣም፣ በአንተ አጠቃቀም እንጂ። አንዳንዶች ሞትን ለልደት፣ ሌሎች ልደትን ለሞት ተጠቅመውበታል። አንዳንድ ሳይንቲስቶች ከትምህርት ቤት ባይባረሩ ኖሮ ሳይንቲስት ባልሆኑ ነበር። አንዳንዶች ባይቸገሩ ኖሮ አይፈጥሩም ነበር። ሌሎችም ባይሰቃዩ ኖሮ አንዳች አይሰሩም ነበር። ወሳኙ የደረሰብህ ነገር አይደለም፣ ወሳኙ አጠቃቀምህ ነው። ከውድቀትህ ስኬትን ማመንጨት ወይም ደግሞ ከስኬትህ ውድቀትን መውለድ ትችላለህ።
እስኪ ኢትዮጵያውያን አጼ ቴዎድሮስን ሲያስቧቸው ከህይወታቸው ውስጥ የትኛው ተግባራቸው ነው የሚታሰባቸው? ያቺ በመቅደላ አምባ እጄን ጠላት አይዘውም ብለው ራሳቸውን የሰውባት ክስተት አይደለም? ያቺ ቀን የሞቱባት ቀን አይደለችም እኮ? አጼ ቴዎድሮስ ለሌላ አይነት ልደት ለማይጠፋ ልደት የተወለዱባት ቀን ናት እኮ። ምን አልባት ያንን የመሰለ አስደናቂ መስዋዕትነት ባያሳዩ ኖሮ ዛሬ እርሳቸውን የምናስበው በሌላ ሆነ ነበር። የመቅደላው ላይ ሬሳ የዚያ አንበሳ የካሳ በመቶ አመቱ ቢያገሳ ስንቱን ቀሰቀሰውሳ የተባለው ለዚህ አይደለም? የሚያገሳ ሬሳ አይተህ ታውቃለህ? ዝም ብሎ አያቸው። ከንቱ ዲስኩር የሚደሰክሩ መሰለው። እና እንደዚህ ከሆንኩ በኋላ እንዲህ አረንቋ ውስጥ ከወደቅኩ በኋላ ካለቀልኝ በኋላ ተስፋ አለህ ነው የሚሉኝ? ንዴቱ ሊመጣበት ነው። እስኪ መጀመሪያ ይህንን ታሪክ ስማኝ አሉና መተረክ ጀመሩ። አንድ ገስግስ የሚባል ፈረስ የነበረው ሰው ነበረ። ሰውየው ይህንን ፈረስ ለብዙ ዓመታት ሲገለገልበት ኖሯል። በብዙ ቦታዎች ብዙ አስደናቂ ነገሮችን አብረው አይተዋል ሰርተዋልም። በብዙ አውደ ውጊያዎች ውለዋል። አያሌ ውድድሮችን አሸንፈዋል። ከልጆቹ እኩል ይወደው ነበር። እንደ ራሱ አድርጎም ይጠነቀቅለት ነበር። አንድ ቀን የገስግስ ጌታ ከሌሎች ጓደኞቹ ጋር መንገድ ሲሄዱ ዋሉና ደክሟቸው ሜዳ ላይ አረፍ አሉ። ሁሉም ፈረሶቻቸውን ሳር እንዲግጡ ለቀቋቸው። ገስግስ ሳር እየጋጠ ያለ የቆመበት ቦታ ከዳውና መሬቱ ተንሸራቶ ወደ ገደል ውስጥ ገባ። ገደሉ በጣም ሩቅ ነው። ሩቅና መግቢያም የሌለው ነበር። እዚያ ቦታ ሆኖ የሚያሰማውን ጩኸት ሰምተው ጌታውና ጓደኞቹ መጡ። ሲያዩት ገስግስ እጅግ በጣም ጥልቅ ከሆነ ጉድጓድ ውስጥ ወድቋል። እርሱን ለማውጣት የሚያስችል ነገር እንዳለ ብለው ጥቂት አሰቡ። ግን ለጊዜው አልመጣላቸውም። ባለቤቱ አዘነ። ጓደኞቹ ከሐዘኑ አጽናኑትና ምንም ማድረግ አይቻልም፣ ከዚህ በኋላ ገስግስም አርጅቷል። አሁን ደግሞ እዚህ ገደል ውስጥ በመውደቁ ምክንያት እጅግ ይጎዳል። ከዚህ በኋላ ምንም ያህል አይጠቅምህም። እናም ካሉን ትርፍ ፈረሶች አንዱን ይዘህ መንገዳችንን እንቀጥል አሉት። ባለቤቱ እጅግ አዘነ። የነሱን ንግግር የሚሰማው ገስግስም በጣም አዘነ። የነበረውን አገልግሎት፣ የዋለበትን ቦታ፣ ያሳለፈውን ጊዜና ሁኔታ፣ ዛሬ የደረሰበትን ጉዳትና ድካም እያሰበ በጣም ተሰማው። ይበልጥ ደግሞ የጌታውንና የጓደኞቹን ተስፋ የመቁረጥ ንግግር ሲሰማ እርሱም ተስፋ ቆረጠ። ባለቤቱ አንድ ሐሳብ ለጓደኞቹ አቀረበ። ከዚህ በኋላ ገስግስን ለማውጣት መሞከር ከንቱ ድካም ነው። ነገር ግን በዚህ ሁኔታ ጥሎ መሄድም ህሊናን እረፍት የሚነሳ ነው። ባይሆን ባለበት ጉድጓድ በሰላም እንዲሞት አፈር እናልብሰው አላቸው። ሁሉም በሐሳቡ ተስማሙ። ገስግስ ግን ይበልጥ አዘነ፣ ይበልጥ ተስፋ ቆረጠ። ከዚህ በኋላ ምንም ዋጋ እንደሌለው፣ የመኖር ተስፋውም እንደመነመነ፣ ልጡ የተራሰ ጉድጓዱ የተማሰ እንደሆነ ተሰማው። ሞቱን እያየው ሊሞት ነው። ከዚያ ጉድጓድ በተአምራት መውጣትን ተመኘ።
ግን ምንም መንገድ ሊታየው አልቻለም። ቀድሞ ራሱ ስለሞተ ሞትን የሚያመልጥበት አንዳች ብልሃት አጣ። ቀድመ ስትሞት እንደዚህ ነው የማምለጫው መንገድ አይታየህም። የማይታየህ ስለሌለ አይደለም። ከያንዳንዱ ችግር የመውጫ መንገድ አለ። ያንን የምታየው ግን ቀድመ ካልሞት ብቻ ነው። የመጀመሪያዎቹ ኮረቶችና አፈር ግስግስ ላይ ወደቁ። ከወደቁበት ድንጋዮችና አፈር ይልቅ ሞትን ማሰቡ ግስግስን ጎዳው። እየሞቶ ማለት ነው ብሎ ማሰቡ ይበልጥ አመመው። መጀመሪያ የወደቀበትን ድንጋዩንና አፈሩን ጀርባውን በማነቃነቅ ከላዩ ላይ አራገፈ። እነዚያ ከላዩ ላይ የነበሩ ድንጋዮችና አፈር እርሱ ከጀርባው ሲያራግፋቸው ከእግሩ ስር አረፉ። ይሄኔ ግስግስ አንዳች ሐሳብ ብልጭ አለበት። ለምን ቀድሜ ሞታለሁ? ያለችኝን ጥቂት እድልም ብትሆን ለምን አልጠቀምባትም? አለና ከላዩ ላይ የሚወርደውን ድንጋይና አፈር ማራገፉን ቀጠለ። ድንጋዩና አፈሩ ያመዋል። ነገር ግን ለመኖር እየታገለ ለማሸነፍም እየጣረ ስለነበር ህመሙን የሚያስችል ብርታት አገኘ። ድንጋዩን ወደ አፈሩ ባራገፈው መጠን እግሩ ስር ይወርድና መሬቱን ይደለድለዋል። ያን ጊዜ ጉድጓዱ እየሞላ ይሄዳል። ጉድጓዱ በሞላ ቁጥር ደግሞ ግስግስ ወደ ላይ ከፍ ይላል። ሰዎቹ ከላይ የመቃብር ድንጋይና አፈር ይጨምራሉ። ከስር ደግሞ ግስግስ የመቃብሩን ድንጋይና አፈር እየደለደለ ከመቃብር ለመውጣት ይጠቀምበታል። እነርሱ አፈርና ድንጋይ በጨመሩ ቁጥር ግስግስ አፈሩንና ድንጋዩን እያራገፈ ጉድጓዱ ውስጥ በመደልደል ጉድጓዱን ይሞላ ነበር። ህይወትን የሚያጣፍጠው ተጋርሎ ነውና ግስግስ ከመከራው ውስጥ ደስታ ማመንጨት ጀመረ። ቀድመህ ካልሞትክ የመቃብርህን ድንጋይና አፈር ለሌላ ህይወት መወለጃ ታደርገዋለህ። ሰዎቹ ጉድጓዱን ሊሞላ የሚችል አፈር ጨምረው ሲፈጽሙ ግስግስ ከገደል ውስጥ ብቅ አለ። የጨመሩት አፈር ከግስግስ እግር ስር እየተደለደለ ግስግስን ወደ ላይ ከፍ አደረገው እንጂ አልቀበረውም ነበር። እኔን ለመቅበር በማሰባችሁ አመሰግናችኋለሁ፣ ምክንያቱም አዲስ ትምህርት አስተምራችሁኛልና። ከዚህ በኋላ ግን ከናንተ ጋር አልሄድም፣ ሌላ ፈረስ ሆኛለሁ ብሏቸው በሌላ መንገድ ሄደ። ታሪኩን ጨረሱና ዝም ብለው አዩት። ተደንቆ እርሱም ዝም ብሎ ያያቸው ነበር። የሚያልቅልህ አለቀልኝ ያልክ ቀን ነው። የምትሞተው ሞትኩ ብለህ የተቀበልከው ዕለት ነው። የምትሸነፈው ልብህ የተረታለት ነው። አፈር ስለጨመሩብህ ብቻ ልትቀበር አትችልም፣ አፈሩን ማራገፍ ካልቻልክ እንጂ። ተስፋ ከቆረጥክ ወለል ብሎ የተከፈተው ሰፊውን በር ቢሆን አይታየህም። ብርታቱ ካለህ ግን ማንም የማያየውን በስላች የተከፈተውን የስርጥ መንገድም ቢሆን ታየዋለህ። ቀድመ ካልተሸነፍክ እሳት ውስጥም ሆነህ ቢሆን ትዘምራለህ። ከተሸነፍክ ግን አልጋ ላይም ሆነህ ታለቅሳለህ። አሁን ያደረጉህን ተውና የሆንከውን አስብ። ያጋጠመህን ተውና የወሰንከውን አስብ። ያውልህ የመውጫ መንገዱ ግን ለሕያዋን እንጂ ለሙታን አይታይምና ቀድመ አለመሞትህን እርግጠኛ ሁን። ውስጡን አዳመጠ።